YouTube ቻናላችን በሰላም መጣችሁ። ሰላምታችን በእያላችሁበት ይደረሳችሁ። እንግዲህ ዛሬ የምናየው በጣም አስተማሪ የሆነ ታሪክ ነው። ታሪኩ Man Stranded on Island የሚል ነው። በእንግሊዘኛ ተተርጉሞ የቀረበ ነው። በጣም አስተማሪ ሆኖ ስላገኘሁት ላቀርብላችሁ ወደድኩኝ። አዲስ ከሆናችሁ የዚህ YouTube channel ቤተሰብ ለመሆን subscribe አድርጉ። አሁን ሆኖ subscribe በማድረግ የቤል ምልክቷን ቅሊው አድርጉ። እንግዲህ ታሪኩ አሁን ይጀምራል። Man Stranded on Island የሚል ነው። ከለታት አንድ ቀን አንድ በጀልባ የሚጓዘው ኃይለኛ ማዕበል ይገጥመውና አቅጣጫውን አስቶ ወደ ሩቅ ቦታ ወስዶ ከተሰባበረች ጀልባው ጋራ የሆነች ደሴት ዳር ይጥለዋል። ሰውየውም በህይወት በመትረፉ ቢደሰትም ሰው የሌለበት ባዶ ደሴት ላይ ብቻውን በመቅረቱ በእጅጉ አዘነ። በየለቱ ነፍሳዳኝ ሰዎች መጥተው ህይወቱን እንዲታደጉት ያላቋረጠ ጸሎት ያደርግ ነበር። እንደመጥፎ አጋጣሚ ሆኖ አንድም ነፍሳዳኝ በአካባቢው ብቅ ሳይል በመቅረቱ ተስፋ አስቆራጭ ሁኔታ ገጠመ። ይህ በእንዲህ እንዳለም ቀናት፣ ሳምንታት፣ ወራት ተቆጠሩ። እሱም የብቸኝነትና በደሴቲቱ ላይ እንዴት በህይወት መቆየት እንደሚችል ተማረ። እዚያው ደሴት ላይ እንደምንም በአስቸጋሪ ሁኔታ ወጥቶ ወርዶ ለፍቶ ጥሮ ግሮ እንጨትና ሌሎች ለቤት መስሪያ የሚሆኑ ነገሮችን ሰብስቦ ጎጆ ቤት ሰራ። ከዛም ለክፉ ቀን ለክረምት ይሆነኛል ብሎ የሚያስባቸውን ነገሮች፣ ፍራፍሬዎች፣ አሳዎች የመሳሰሉትን እያደረቀ በቋንጣ መልክ ማስቀመጥ ጀመረ። ከለታት አንድ ቀን የለት ጉርሱን ለማግኘት ሲያድን ውሎ ወደ ጎጆ ሲመለስ እጅግ አስደንጋጭ ተስፋ አስቆራጭ ነገር ከሩቅ ተመለከተ። በሚያሳዝን ሁኔታ ጎጆ በሳት እየጋየ ነበር። ያጠራቀማት ነገር እሱን ከብርድና ከቁር ሊከላከልበት የቀለሳት ጎጆና በውስጡ ያጠራቀማቸው ነገሮች ወደ አመንድነት ሲቀየሩ አየ። ይሰው በመሬት በጉልበቱ ተንበርክኮ መንሰክሰክ ጀመረ። እጆቹን ወደ ሰማይ አንስቶ ፈጣሪውን አማረረ። ፈጣሪ ሆይ ይህ እንዴት በኔ ላይ እንዲሆን ፍቃድ ሆነ? በየለቱ በየሰዓቱ ነፍስ አዳኝ ሰራተኞች እንዲደርሱልኝ እየጸለይሁ ምነው ጌታዬ፣ ምነው ፈጣሬ፣ ምነው ይሄንን አደረክብኝ? ጸሎቴ ስላልተሰማ ማንም ነፍስ አዳኝ ዝር አላለም። ይባስ ብሎ አሁን ደግሞ ያለኝ ነገር ሁሉ በሳት እየጋየ እንደ ጉንበነነ። ጌታ ሆይ ይህ ለምን ፍቃድ ሆነ? ለምን እንዲህ ታደርግብኛለህ? ምነው ጸሎቴን አልሰማልከኝ? እያለ አማረረ። ከዛም ድፍት ብሎ በከባድ ሐዘን ስቅስቅ ብሎ ማልቀሱን ቀጠለ። ከቆይታ በኋላ ቀና ሲል በድንገት ከሩቅ ወደ እሱ ወዳለበት ደሴት የሚመጣ መርከብ አስተዋለ። ከዛም መርከበኞቹ ታደጉት፣ ወደ መርከባቸውም አስገቡት። የሚበላ የሚጠጣ የሚለብስም ነገር ሰጡት። ጉዞም ተጀመረ። ሰውየው የመርከቡን ካፕቴን እንዲህ ስል ጠይቀ፣ እንዴት ነው እንዴት ግን ልታዩኝ ልትታደጉኝ ቻላችሁ? እኔ ብዙ ጊዜ ለፈጣሪ ጸልያለሁ፣ ብዙ ሙከራ አድርጌያለሁ፣ ግን አልተሳካም። ከዛም ካፕቴኑ ረጋ ብሎ እያረጋጋው በማረጋጋት መንፈስ፣ ጉዞ ላይ ያለን ከርቀት ከአድማስ ስር ጭስ ነገር ተመለከትን።
እኛም በዚህ ነገር በመገረም የጭሱን አቅጣጫ ተከትለን መጓዝ ጀመርን። ከዛም ደሴቲቱን አገኘን። ደሴቲቱ ላይም ደግሞ አንተን አገኘን ሲል መለሰለት። እንግዲህ ታሪኩ ይሄ ነው ይመስላል። ወዳጄ በህይወት ውስጥ ፈተናዎች፣ ችግሮች፣ አደጋዎች ያጋጥሙናል። ነገር ግን ሁሌም አንድ ነገር ማስተዋወስ አለብን። ዲያብሎስ ለመጥፎ ዓላማ ያሰበውን ፈጣሪ ወደ መልካም ነገር ሊቀየው ይችላል። አሳዛኝ ነገር አንዳንድ ጊዜ ለውጥን የሚያመጣ በረከት ሊሆን ይችላል። እኛ በርትተን ተክተን መጸለይ መጣር ነው ያለብን። ፈጣሪ ጸሎታችንን ይሰማል። ለምን ይሄንን በደል አደረስክብኝ ብለን ልናማረር እንችላለን፣ ግን ምክንያት ሊኖረው ይችላል። እና በዚች መልእክት ልሰናበት ወደድኩ። ውድ ሀብት እምነት ነው። እምነት ውድ ሀብት ነው። ኃይለኛ መገናኛ መሳሪያ ጸሎት ነው። ቆንጆ ጌጥ ፈገግታ ነው። ትልቁ እምነት ፈጣሪን መፍራት ነው። በኃይል የተሞላ ቃል እችላለሁ ማለት ነው። በነገራችን ላይ የዚህ ቻናል ዩቱብ ቻናል ይቻላል የሚለው ነው። ፖዚቲቭ ቲንኪንግ ቀና አስተሳሰብን የሚያራምድ ነው። በኃይል የተሞላ ቃል እችላለሁ። ትልቁ ድል ራስን ማሸነፍ፣ ትልቁ ጥፋት ተስፋ መቁረጥ። የማይቀበለው ደስታ፣ ምግባር ያልታከለበት እውቀት፣ ግብረ ገብነት የጎደለው ንግድ፣ ሰብአዊነት የሌለበት ሳይንስ፣ ሃይማኖት ያለ ከፍተኛ ርኅራሄ፣ መርህ ያልተከተለ ፖለቲካ፣ ኃላፊነት ያልታከለበት መብት፣ ተጠያቂነት የሌለበት ስልጣን። ወዲያ ብለነዋል። ወዲያ እንግዲህ ይህንን ታሪክ ከወደዳችሁ ሼር ማድረግ አትርሱ።